አድማጮቻችን እንደምትመለከቱት አሁን የምገኘው አዲስ የተከፈተው ለሰባተኛ ጊዜ የተከፈተ የሞፈር ካፌ ነው የምገኘው። በጠዋቱ ቀዝቃዛ ካፌ እየጠጣው ነው። እንግዲህ በተለይ ሰመር ስለመጣ ቀዝቃዛ ካፌ ለጤና ጥሩ ነው ማለት ነው ከሞቀው። ኤኒዌይ ሞፈር የኢትዮጵያኖች ካፌ ነው። የሚገኘውም 55 ዩኒቨርሲቲ አቬኑ ላይ ነው። ዩኒቨርሲቲ እና ዌሊንግተን እንደ ኮርነር ላይ ነው ያለው። በጣም ደስ የሚል ካፌ ነው። እንግዲህ አስጎበኛችኋለሁ። ብርሃን ቴሌቪዥን እንግዲህ እዚህ ቦታ ላይ ተገኝተን እንደዚህ አይነት ካፌ ስንጠጣ እና በኢትዮጵያ ሴሬሞኒ ኦፕኒንግ እንትኑ መደረጉ እጅግ በጣም ደስ ብሎኛል። በዚህ አጋጣሚ የሞፈር ካፌ ባለቤትን ሚኪያስን ኮንግራጁሌሽን እላለሁ። በተለይ ኢትዮጵያኖች ሞፈር እና ቀንበር ታውቃላችሁ፣ የኢትዮጵያ ነው። ስለዚህ የኢትዮጵያን ፕሮሞት ማድረግ ነው በሌላ መንገዱ እና በጣም ደስ የሚል ነው። እንግዲህ እየመጣችሁ ስታርባክስን ስላስናቀ እየመጣችሁ ቡናችሁን፣ ብዙ አይነት የቡና አይነት ነገር አለ እና የመጣችሁ ተጠቀሙ ነው የምንለው። አሁንም ከ55 ዩኒቨርሲቲ አቬኑ ብርሃኑ ነኝ ከብርሃን ቴሌቪዥን። ሞፈር ኮፊ ሰባተኛ ብራንቹ ነው። ኔክስት መንዝ ሌላ እንጨምራለን። በዚህ 2 ዓመት ውስጥ ወደ 20 ሎኬሽን ለማድረስ እንጥራለን። እየመጣችሁ ተጋብዙ። እንግዲህ ሌላ ምን እንላለን?